مصحف قدوس سيناجر بميلكياس مصحف مراف 3 قدر 6 لاي يغزيابير قال سيناجر اندزي يلان اني اغزيابير على اللوت ميلان بدن بچونا امين بلوا بزي بيت وسط اغزيابير اندمناغرو امنو يمتا سو قال كجيتا دمص ليسما يمتا سو قال كسو ايدلم كزي مدرك ميتلالفو نغر ايدلم نغر كن كلؤول املاك كغزيابير انداچ نغر لا 12 ورات اغزيابير يمياسكدنين قال يسطنيال بلو بلماد سايون بامنت بزي يتغني سو قال يچونا اغزيابير ايلوتن بلو جيت عند زبلونيال بغبى اولي هنك على الغراتو مجمالك عالون كمس بكبى في تبلوال I am unchangeable I am unchanging God يمالي لوت املاك يمالي لوت اكسابي هير كنان تغارا نيلا يلا تو وروي منيزون دميمات انوكم تلانتن دالفا تلانتن دهيدا تلانتن دتشاغر አሁንም ከፊታችን ያለው አመት ያልፋል ነገር ግን የማይለወጠው እግዚአብሔር ከናንተ ጋራ ነው ስለዚህ እግዚአብሔር እንደዚህ ብሏል እኔ እግዚአብሔር አልለወጥም እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁ ሃሌሉያ እኔና እናንተ ምናመልከው አምላክ እኔና እናንተ ምንከተለው ጌታ 2014 2015 አይደለም ጌታ እስኪመጣ ድረስ እስከመጨረሻዋ የኛ አስተንፋስ ወደ እሱ እስከመትሄድ ወይ ደግሞ ይሄ ዓለም ምድርና ሰማዩ በክርስቶስ ዳግም መምጣት እስኪዘጋ ድረስ እኔ እግዚአብሔር አልለወጥም ነው ያለው። እያለ ያለው እየተናገረ ያለው ኢኮኖሚ ክራይሲሶች አፕስ ኤንድ ዳውን ይሆናሉ እግዚአብሔር ግን አይለወጥም። ስለዚህ አትፍራ በሉት አጠገባችኋለሁን ሰው በደንብ ገፋ አርጉትና አትፍራ በሉት 2015 ምንም ይዞ ይምጣ በሉት እግዚአብሔር እንደዚህ ብሏል በሉት ሃሌሉያ አትፍራ በሉት አልለወጥም ኢየሱስ ጌታ ነው። በኋላም ደግሞ ያነሳዋለሁ አጭር ደቂቃ ነው የምናገረው በልቤ ላይ ያለውን የውስጤን አንዳንድ ጊዜ ስብከቶች ትምርቶች ታስቡና ከውቀት ከመረጃ ካነበባችሁት ለማካፈል ትፈልጉና አንዳንድ ጊዜ ግን መንፈሳችሁ ውስጥ ገብቶ አንዳንድ ነገር ቅርቅር ይላል እኔ ከዚህ ስብከት ጋራ በጣም እንዳይሆን በጣም ብዙ ሞክሬያለሁ ግን የልቤ ጓዳ ውስጥ የልቤ ጥግ ውስጥ ገብቶ ቅርቅር አለ በቃ እና ከገባበት ቀን ጀምሮ ከውስጥ ያልወጣል ስለዚህ ዛሬ እንደው ዝግጅቴን ትምርት ውቀቴና ምንባቤን አይደለም አም ትራይንግ ቱ ቴል ዩ ከውስጥ ከልቤን መናገራችሁ ይሄው በእናንተ ፊት እኔ ትሁት እግዚአብሔር ባሪያ በፊታችሁ እንደታናሽ ወንድም እንደታናሽ አገልጋይ የውስጤን ኮንቪክት ያረገኝ ነፍሴ የምታምንበትን እነግራችኋል በ2015 እናንተን አስቤ እናንተን ይዤ በጌታ ፊት ጸልይ እግዚአብሔር ያለኝን እነግራችኋለሁ ሹክላችኋለሁ እግዚአብሔር ደግሞ ይሄንን ቃል ይዞ የሚያሻግር ቃል እንደሚያደርግላችሁ አምናለሁ አሁን እንኳን ላይን ለነግራችሁ አልችልም ጥቅሱን ሙሉ 12ቱን ቁጥር ሳስብ ህል ውስጤ ይላወሳል በጌታ መንፈስ ውስጤ በጣም በጣም ወደዛና ወደዚህ ይላል ስለዚህ ምነግራችሁ ነፍሴ የምታምንበትን ምነግራችሁ ነፍሴ የተነካችበትን ይሄ አንዳንድ ነገር እንደዚህ ገብቷችሁ ያቃል ይሄ ሆነ ውስጣችሁ ገብቶ ያቃል እሱን ነው ምነግራችሁ በ2015 እንዲሆንላችሁ በ2016 እንዲሆንላችሁ በቀጣይ ዘመን በቀጣይ ህይወታችሁ በእናንተና በቤታችሁ በልጆቻችሁና በዘመዶቻችሁ በቤታችሁ ሁሉ እንዲሆን ምፈልገውን እኔ አመንኩበትን እኔ አነበብኩትን አይደለም ነገር ግን ጌታዬና አምላኬ በልቤ የነገረኝን እነግራችኋለሁ ይሄ ቃል ያሻግራችኋል ይሄ ቃል ዘመናችሁን ይዞ እስከ ፍጻሜው ያደርሳችኋል ኢየሱስ ጌታ ነው። አንዴ ቃሉን አነብና ከዛ በኋላ እሄዳለሁ እኔ በ2015 እግዚአብሔር እንደዚህ ነው ያለኝ በቃ በእግዚአብሔር መኖሪያ ብለስ በካቸው ነው ያለኝ በእግዚአብሔር መኖሪያ በእግዚአብሔር መኖሪያ ዘመናችሁ እድሜያችሁ ልጆቻችሁ ስራችሁ አገልግሎታችሁ መውጣት መግባታችሁ ሁሉ እግዚአብሔር ባለበት እንዲሆን እግዚአብሔር በዋለበት እግዚአብሔር ባደረበት ህልውናው በሚሸትበት ክብሩ በሚሸትበት መገኘቱ ባለበት እስትንፋሱ ባለበት በዚያ እንዲሆን እመክራችኋለሁ እነግራችኋለሁ ሌላ ጥማት የለኝም ከነገስታት ጎን እንድትቀመጡ አይደለም ታዋቂ ዝነኛ ሀብታም ባለጠጋ እንድትሆኑ አይደለም ሰርታችሁ እንዲህ
ከናውን ላቹ አይደለም ነገር ግን ይሄንን ከውስጤ ነግራቸዋለሁ እግዚአብሔር ባለበት ተንበረከኩ ዘንድ እግዚአብሔር ባለበት ተወጡ ተገቡ ዘንድ የናንተና የናንተ የሆነ ነገር በጌታ በኢየሱስ ስም ይሄ ይሆንለት ዘንድ እጸልያለሁ አንዳንዴ ጳውሎስ እንደዚህ ይላል በአፍሪት እንበረከካለሁ ይላል እናንተን ይዤ ሳስብ ይሄንን አደርጋለሁ በእግዚአብሔር ፊት እናንተን በጌታ ፊት ይዤ አቀርባለሁ ዛሬ ምን እነግራችሁ ይሄንን ነው ይሄንን በላቸው ነው ያለኝ በእግዚአብሔር መኖሪያ ውስጥ በእግዚአብሔር መገኘት ውስጥ በእግዚአብሔር ሀለወት ውስጥ በእግዚአብሔር ፕሬዘንስ ውስጥ እግዚአብሔር እንዲያደርጋችሁ ሃሌሉያ ቤታችሁ ጓዳችሁ ሞልቶ በዋቃችሁ ማድጋችሁ ሞልቶ ባንክ አካውንታችሁ ተጨናንቋል እላችሁ ነገር ግን ይሄንን ፈላቸው አለኝ በእግዚአብሔር መኖሪያ በእግዚአብሔር መከኛ በእግዚአብሔር ክብሩ መንፈሱ ባለበት ተሆኑ ዘንድ ይሄ ያዲስ አመት የኔ ስጦታዬ ነው ማን ነው ይሄንን የሚራብ ማን ነው ይሄንን የሚጠማ ማን ነው እግዚአብሔርን ሲያስብ 2015ን ሲያስብ ይሳካልኛል ይከናወንልኛል እሰራለሁ ወጣለሁ ገባለሁ ውጭ ሀገር ሄዳለሁ የሚል ብቻ ሳይሆን ነገር ግን ክብሩ ባለበት የእግዚአብሔር መገኘት ባለበት ህልውናው ባለበት በዚያ አገኝ ዘንድ ብሎ የሚያስብ ዛሬ ላንድ ሰው ይሆንለታ ዘመን እየቀረበ ሲመጣ ዘመን እያበቃ ሲመጣ ዘመን እየተሟጠጠ ሲመጣ በእድሜያችሁ በመጨረሻው ሰዓት ይሄንን ስጦታ ሰጣችኋለሁ 2015 በእግዚአብሔር መኖሪያ መገኘት ይሆንላችሁ አሜን አሜን ይሄ ነው ጥማቴ ይሄ ነው ጥማቴ ቶምን እንዴት ነግሬዋለሁ ይሄ ቃል ውስጤ መቼ እንደተቀረቀረ ነግሬዋለሁ አንድ ቀን አወራችኋለሁ ግን ይሁላችሁ ዛሬ ስልጣን ይዘው ንግስናን ይዘው ሀብትን ይዘው በባንክ አካውንቶቻቸው ውስጥ ሚሊየን ቢሊየንስ ትሪሊየንስ ይዘው ጌታ የሌላቸው እግዚአብሔር የሌላቸው ክብሩን የማያውቁ ህልውናውን የማያውቁ ብዙዎች አሉ ይሄን የሚጠሙ ዛሬ እንደዚህ ልባርካችሁ እጆቻችሁን አንሱና ዘመናችሁ ቀሪ ህይወታችሁ 2015 መስታችሁ እግዚአብሔር እንደዚህ ያለኝ የህይወታችሁ ጧት የህይወታችሁ ማለዳ የህይወታችሁ ከሰዓት የህይወታችሁ ምሽት በእግዚአብሔር መገኘት በእግዚአብሔር ማደሪያ በእግዚአብሔር መኖሪያ በጌታ በኢየሱስ ስም ያድርግላችሁ የህይወታችሁ ጧት የህይወታችሁ ከሰዓት የህይወታችሁ ምሽት የህይወታችሁ ማብቂያ መማጠጫው መጨረሻው አቤት እግዚአብሔር በማደሪያው በመቅደሱ እግዚአብሔር ያድርግላችሁ ተቀመጡ እግዚአብሔር ያክብራችሁ የቆሬ ልጆች መዝሙር 84 የቆሬ ልጆች መዝሙር እንደዚህ ይላል መዝሙር 84 የእግዚአብሔርን ቤት መናፍቅ ይላል ያምላክን ቤት መናፍቅ የእግዚአብሔርን ማደሪያ መናፍቅ የእግዚአብሔርን መቅደስ መናፍቅ እግዚአብሔር ያለበትን ጌታ ያለበትን ያንን መናፍቅ ይላል እንደዚህ ይላል የሰራዊት አምላክ ሆይ ቤተ መቅደስህ ምንኛ ተወዳጅ ነው የቤተ መቅደስህ አደባባይ በጣም እናፍቃለሁ ለሕያው አምላክ በሙሉ ልቤ በደስታ ዘምራለሁ ንጉሴና አምላኬ የሰራዊቴ ጌታ ሆይ ድንቢጦች ለመኖሪያቸው ጎጆ ሰርተዋል ዋኖሶችም ጫጩቶቻቸውን በሚያኖሩበት በመሠዊያዎች አጠገብ ቤት አላቸው ዘወትር የምስጋና መዝሙር ለአንተ እያቀረቡ በመቅደስህ የሚኖሩ በአንተ ማደሪያ አንተ በምትገኝበት አለሁበት እኖርበታለሁ በምትለው በዚያ የሚኖሩ የተባረኩ ናቸው ምስጉኖች ናቸው እነሱ ወደዚህ ተራራ ወደም በመንፈሳዊ ጉዞ ለማድረግ የሚፈልጉና ያንተን እርዳታ የሚያገኙ እንዴት የተባረኩ ናቸው ለካ እውነተኛ በረከት ለካ እውነተኛ ብልጽግና ለካ እውነተኛ ስኬት ለካ እውነተኛ ጣራ መንካት ጥግ መንካት በሀብት መለኪያ በስኬት መለኪያ በስኬት ቁና ላይ ሰፍሮ ጨምሮ መገኘት አይደለም በብር ላይ ብር በሀብት ላይ ሀብት በእውቅና ላይ እውቅና በስኬት ላይ ስኬት ደርቦ መገኘት አይደለም ለካ እውነተኛው ስኬት ይሄ ያምላኬ ቃል ጣፋጭው እንደማር ወለላ የሚጣፍጠው ያምላኬ ቃል ለካ ለእግዚአብሔር ልጆች ለቤቱ የሚመኘው እውነተኛው ስኬት በእግዚአብሔር ቤት መኖር ነው ድዌል ማድረግ ነው በክብሩ በክልውናው በዛ ውስጥ መሆን ነው
باكابته بالو درك شلك أو بميال فبت جزه إخيار منشن يا فلك الله شوال يبلكم زناب كرو وتشني مول الله شوال بمقبض لا يسالو بزور تاتني أكين يالو يا مالك تنم أملاك بس إيون ترارا يا مالك تنم أملاك بس إيون يايو تحلينا بس إيون يايو تحل يتأروال زماريو دغمو دغمو يا ملاكون سم يتأروال إخيار يلوال يسراويت أملاك يلوال يا أملاك يلوال سو لكا يكسيابير مجنيت يكسيابير هلونا لسو نو نو priority نو هونم دغمو يلوال يسراويت أملاك يكسيابير هوي يسراويت أملاك يكسيابير هوي سالوتين سما سالوتين سما ياكوب أملاك هوي أدمتين أملاك هوي مرتاحك أباهون نجوس هاشنين باركو غاش هاشنين سلاهون تملكتو بلي لاسفرا بتأمي غرمين يالهيك زاري لاندسو هيك علي هون اللت زاري لاندسو هيك علي هون اللت بليلا سفرا بعد أن مندر ألف آلافات كان كما جنيتي لك كان السجار كما وال كما أدري لك كان السجار كما كرمي لك بق زيام هير بيت كبرو باللبت هلو النو باللبت ما بزنسو باللبت سمو بميت الرابت كف كف بميلبت بس يا مت على نمرت علو I prefer. كذا شالة أدل كذا جنية. ما كمت ما كوم أيدلهم. ما أنا ما جر ما كبرنو. إندو بتال راسو. إندو بتال راسو. يا لني كبرنو. يا لني هيوتينو. يا لني حالوتو ما جنيتو. يا لني دغرينو. يا لني دكتورينو. يا لني موجسينو. بخيابير بيت مت على نمرت علو. بكتاب بيسوس كريستوسم يخيابير حزب يخيابير قباي لننت للجو تشاتشو أبرو تشو لميا بتدار أجارا تشو تتأمرو لالو لبارتنرو تشاتشو إهنن يا ديس أمد ستو تاين إنكو تقبلو بخيابير هلونا بخيابير مادن بخيابير مكينت بمقدسو بهياو بخيابير أملاك بمقدسو مبكينتو بكتاب بيسوسم مت علي هون اللاتشو أبيت زيغوبا إلى يالله كبر أبيت زيغوبا إلى يالله كبر حلوته سينكا كبرو سينسا ماننته سينكا ستداسس كان خلونا ستداسس ستنكاو إخيار يالفال ووك يادرك زاري اندي باركواتشو بإخيار مكينت بإخيار مادريا بمقدسو بكتا بيسوس موال مادر يهون اللاتشو This is my conviction. Yehiwati raha. Yehitulit min indi agin tfalliga alleh kalun. Yehitulit min indi hon lettman tmart alleh bittibbal. Yehinnin alallu. Bagziyabir magganyat yirasar zand. Bagziyabir madariya. Bagziyabir magganyat ust yihon zand. Kagziyabir gara fit la fit inda mittaya yiso. Kagunnu kallo so yiluk manna kakati yihon illet zand. Touch med darara yihon illet zand. Arab gaita bay yesusim. Yehye kubir zare ya ginyacho. የሚገርም እግዚአብሔር ክብር አለ ያምላኬ ክብር ይስማኛል የጌታዬ ክብር ይስማኛል የማውቀው እግዚአብሔር ክብር ይስማኛል ታውይት እንደዚህ አለ እግዚአብሔርን አለ አንዲት ነገር ለመንኩት የቆሬ ልጆች ለካ ብቻ አይደለም ዳዊት ራሱ እንደዚህ አለ አምላኬን አለ ሰው እግዚአብሔርን ቢያገኘው 3 4 ነገር ይጠይቀዋል አበሻ ቢያገኘው እግዚአብሔርን ምን ሊጠይቀው ይችላል ብዬ አሰብኩ አንደኛ ያልወጣልኝ ያርባ 60 ጣውን አውጣልኝ ይለዋል አይደለም የብዙ ሰው ጥያቄ ነው እሱን እግዚአብሔር ይስጣችሁ ግን እኔ እንደዚህ ብዬ ባርካችኋለሁ እጣችሁ መገኘታችሁ እጣችሁ እግዚአብሔር እጣ ያውጣላችሁ ዛሬ ምሽት እግዚአብሔር እጣ ያውጣላችሁ ዛሬ ምሽት በመቅደሱ መዋል ማደር ይሁንላችሁ አጠገባችሁ ያለውን ሰው እንዲ ብዬ አዲስ አመት ስጦታ ሰጣሃለሁ በሉት እንዲ ብዬ አዲስ አመት ስጦታ ሰጣሃለሁ እግዚአብሔር እጣ ያውጣልህ ዛሬ በሉት እጣውን ያውጣልህ ዛሬ እንዲህ አይነት እጣ ይውጣላችሁ 2015 በእግዚአብሔር ክብር በእግዚአብሔር ልውና በእግዚአብሔር መከኘት በአምላኬ ክብር መዋል ማደር መረስረስ ይሁንላችሁ እግዚአብሔርን ባገኘው ፊት ለፊት ባገኘው ሌላ ነገር አልጠይቀው ምን ልጠይቁት ትችላላችሁ ያላለቀ የፍርድ ቤት ጉዳይ ያስቸጋሪ ሚስታችሁን እንዲለውጥላችሁ እንዲቀይርላችሁ ወይም ያስቸጋሪውን ባላችሁ እንዲቀይርላችሁ
እሱን ጥያቄ ደርድራችሁ ልታቀርቡለት ትችላላችሁ ዳዊት ጥያቄ የለኝም አለ ሌላ መሻት የለኝም እግዚአብሔርን አለ አንዲት ነገር ለመንኩት አለ አንዲት ነገር ለመንኩት የ2015 ልመናዬ የ2015 ረሃቤ ይሄ ነው ለእግዚአብሔር ለእግዚአብሔር ህዝብ ይሄ ነው ረሃቤ ደሞ እኮ እንዲህ ብሎ ቢያበቃ ጥሩ ነበር ደገመው አለው ሰለሰው እንደዚህ አለ እሷንም አለ አጥብቄ እሻለሁ አጥብቄ እሻለሁ ለምንድን ነው እንደዚህ ያለው ብየሰ ሌላ ሌላ ዜና መጥቶ እንዳያስነጥቀው ሊሆን ይችላል ሌላ ሌላ ወሬ ሌላ ሉባልታ መጥቶ እንዳያስወስድበት እግዚአብሔር የካቲት ላይ የማይወሰድባችሁ ህዳር ላይ የማይወሰድባችሁ ሰኔ ላይ የማይወሰድባችሁ ጀምራችሁ የምትጨርሱበት በክብሩ መዋል ማደር በጌታ በኢየሱስ ስም ያድርግላችሁ ወጣቶች ጎልማሶች አዛውንቶች የተማራችሁ ያልተማራችሁ ያወቃችሁ ፊደል የቆጠራችሁ በብዙ የህይወት ልምድ ዕውቀት ከኔ የምትበልጡ የምትሻሉ ለእናንተ ነው ስጦታዬ ይሄንን ላችኋለሁ እኔ ይሄንን መክራችኋለሁ እውነት ልንገራችሁ ብርና ባለጠግነት ዛሬ አለምንላችሁም ዛሬ የለመናችሁትን ያሰባችሁትን አለምንላችሁም ይሄንን ግን ደግሜ እሰጣችኋለሁ የእግዚአብሔር ክብር ከኋላችሁ ይከተላችሁ የእግዚአብሔር ክብር ከፊታችሁ ይከተላችሁ የእግዚአብሔር ክብር ከጎናችሁ ቆሞ አብሯችሁ ወክ ያድርግላችሁ ሃሌሉያ ስለዚህ አጥብቄሻለሁ አለ ያችን አጥብቄሻለሁ ምን እንደምትሻው ስለ በህይወቴ ዘመን ሁሉ በህይወቴም ዘመን ሁሉ በእግዚአብሔር የእግዚአብሔር በእግዚአብሔር ቤት ኖር ዘንድ so that I can dwell በእግዚአብሔር ማደሪያ ውስጥ ሆን ዘንድ ድዌል አደርግ ዘንድ መቅደሱንም አይ ዘንድ አለ መቅደሱንም አይ ዘንድ ይሄን ነው ጥማቴ ይሄ ነው ረሃቤ ኢየሱስ ጌታ አሜን አዩ ሃፒ ደስተኞች ናችሁ 2015ን ስታስቡ ስታዩ ምን ይስማችኋል ምን ይስማችኋል ጎረቤቶቻችሁ በሩን አንኳክቶ ሲገቡ ስሜል የሚያደርጉት የሚሸታቸው የሚሸታቸው የእግዚአብሔር ህልውና ከቤታችሁ ልክ ተጠርጎ እንደሚወጣ በውጭ ያለውን ሰው ሙቀት ሙቀት ፊትን እንደሚጋረፍ ልክ እንደዛ የእግዚአብሔር ክብር አብር የሚያውቋቸውን ሁሉ ይጋረፍላችሁ የእግዚአብሔር ክብር ከእናንተ ወደ ሌሎች የሚጋባ በጌታ በኢየሱስ ስም ያድርግላችሁ ስትማሩ ስትሰሩ ስትማሩ ስትማሩ እስክብሪቶ ያዋሳችኋቸው ሰዎች በእናንተ እስክብሪቶ የነኩ ሰዎች እነዚያ ሰዎች የእግዚአብሔርን ክብር ይለማመዱት ይንኮት ይንኮት የእግዚአብሔርን ክብር ልብስ ያዋሳችኋቸው የሰጣችኋቸው ይሄ የሚታየውን ልብስ የሰጣችኋቸው ሰዎች እነዚያ ሰዎች ልብሳችሁን ሲነኩ የእግዚአብሔርን ክብር ይንኩላችሁ አምራችሁ ደምቃችሁ አይደለም ውበታችሁ እሱ ስለሆነ ክብሩ ውበታችሁ ይሆንላችሁ እኔ እንደዚህ ለምኛለሁ ቢሮ ውስጥ አብሬ ስሰራ ስገባ ስወጣ ስሄድ ስመጣ የሚያዩኝ አለቅነቴን ወይም መኳንንትነቴን ሳይሆን ክብርህን ይዩልኝ ማንነትህን ይዩልኝ እግዚአብሔር ለአንዳንዶቻችሁ አሁን በፕሮፌቲክ ስፒሪት እንደዚህ ይለኛል ክብሬ ከእናንተ ጋር ወክ ያደርጋል መንፈሴ ከእናንተ ጋር ወክ ያደርጋል አገልጋዮች ይሄ ረሃብ አለኝ ይሄ ጥማት አለኝ ይሄንን ማይክ ስትይዙ ይሄንን ማይክ ስትይዙ ቢሮ ገብታችሁ ሰው ስታማክሩ ካውንስል ስታደርጉ ካፋችሁ ተሰምቶ የማይጠገብ ተወርቶ የማያልቅ የእግዚአብሔር ክብር ከምላሳችሁ ይቀዳ ከካፋችሁ ይቀዳ ካንደበታችሁ ይውጣ አገልግሎቱን በሙላት እንድትጨርሱ የሚያደርግ ቅድም እንደ እግዚአብሔር ሰው እንዳለ ሩጫችሁን በክብር እንድትጨርሱ የሚያደርግ የእግዚአብሔር ህልውና ከእናንተ ጋር ወክ ያድርግ ይሄ ነው የሚያስፈልገን እንግዳ ነገር የሚያደርግ መስመር የሚያሰምር ልዩነት የሚያመጣ ክብሩ ነውና ህልውናው ነውና ማንነቱ ነውና ያ ክብር ያገኛቸው ዘማሪዎች ይሄ ነው ረሃቤ ይሄ ነው ጥማቴ ነጭ ልብስ ለብሳችሁ ጸጉራችሁ አምሮ ተውቦ ጺማችሁ ሼፍ ተደርጎ ሳይሆን ሰዎች እዚህ መድረክ ላይ ስትቆሙ ገና በገናው ሲደረደር ካፋችሁ የዝማሬ ቃል ዜማ ሲወጣ ህዝብን የሚነካ ታች የሚያደርግ የእግዚአብሔር ህልውና በጌታ በኢየሱስ ስም ያገኛቸዋ ማን ነው የሚሰው የሚጮህ አንድ ሰው ኢየሱስ ይበለኝ
ይሄ የእግዚአብሔር ህልውና ያክኝን ይሄ የእግዚአብሔር መገኘት ያክኝን እኔ እንዴት ላስተምር እንዴት ልናገር እንዴት ላውራ እንዴት ልናገር ስለ ክብሩ ማውራት ጀምሬ ስለ መገኘቱ ማውራት ጀምሬ እንዴት ልቀጥል ይሄ ሰውዬ ታውቃላችሁ ይሄ ሰውዬ ታውቃላችሁ ባንድ ወቅት የጉባኤ ልምምድ ነበረው ባንድ ወቅት ጉባኤ ይመጣ ነበር እንደኛ ጉባኤ ይመጣ ነበር አራት ተኩል ላይ መጥቶ ጌታን ያመልክ ነበር እሁድ በቃ በመቅደስ መስዋዕት ይቀርብ ነበር አሁን ግን ባንድ ባልታወቀ ምክንያት ከስፍራው ርቋል ከመቅደሱ ርቋል በአመት 3 የሚደረገውን የመከረም የዳስም የትኛውን በዓል ማድረግ አልቻለም ስለዚህ ተጉዞ መቅደሱ ጋር ደርሶ እግዚአብሔርን ፊት ለፊት እንዲያዩ የተሰጣቸውን ያንን በመቅደስ ከመገናኛው ድንኳን ከማደሪያው ድንኳን ግንባታ በኋላ የሰጣቸውን የሲና ተራራ ህግ መፈጸም አልቻለም ስለዚህ አንድ ውስጡ ጥማት አለው የሚገርመኝ ነገር ክፍሉን ሳነበው ሰውየው በሰው አይደለም በወፍ ቀንቷል በድንቢጦች ቀንቷል ለድንቢጦች ለወፎች እንኳን ማደሪያ አላቸው አለ ለወፎች ለድንቢጦች እንኳን ማደሪያ አላቸው እዚህ እግዚአብሔር ቤት ውስጥ ገብተው ሸረሪት ያደረበት ቤቱን ውስጥ ቤታቸውን ሰርተው የሚቀመጡትን እነዚያን ወፎች አይቶ ቀንቷል እነዚያን ወፎች አይቶ ቀንቷል የኔ ትውልድ የኔ ትውልድ ልንገራችሁ የኔ ትውልዶች ልንገራችሁ ይሄ ትውልድ ቤተክርስቲያን ቀላበታለች ይሄ ትውልድ ስብስቡ ቀሎበታል በጌታ በኢየሱስም 2015 የእግዚአብሔር መገኘት ያለበት ጉባኤ አይቀለልባችሁ እግዚአብሔር መገኘቱን የሚያደርግበት ጉባኤ አይቀለልባችሁ ክብሩ ያክኛቸው ሃሌሉያ ሃሌሉያ እኔን አለ ጠርታችሁኝ አለ እኔን ጠርታችሁኝ ብትጠይቁኝ አለ ከኃጢአተኞች ጋራ እልፍ አላፋትን ጋራ አልዘረዘረው ምንጂ ግብሻውን ጠርታ አስቀምጣችሁ ፌስት አድርጋችሁ ፌስቲቭ አድርጋችሁ ብትጠሩኝ ብታስቀምጡኝ አለ የትኞቹም ቦታዎች ላይ የትኞቹም ቦታዎች ላይ አቴንድ አድርግ ብትሉኝ ያህልም የለኝም ያ ረሃብ የለኝም እሱ አይደለም የኔ ጥማት የሱ አይደለም የኔ ጥማት ጥንት በልጅነቴ ጥንት በወጣትነቴ ጥንት ገና በጌታ ግጻን ሳለው አደረገው የነበረው ያ አሁን ግን ማድረግ ያልቻልኩት ከኔ ድንቢጦች ወፎች ተሽለው ያደረጉት ያለው ያ ነው ምናፍቀኝ በእግዚአብሔር ቤት እጣል ዘንድ በእግዚአብሔር ቤት እጣል ዘንድ እግዚአብሔር ይሄንን ይስጣችሁ ሶስት ዋና ዋና ነገሮችን ነው የሚያነሳው ከቁጥር 1 እስከ 4 ሶስት ዋና ዋና ነገሮችን ነው የሚያነሳው እኔ አለ በቤትህ የሚኖሩት ምን አለ ሶስት ብሩካን ናቸው የሚላቸው ሶስት ሰዎች አሉ የመጀመሪያዎቹ በቤትህ መኖር የቻሉ በቤትህ የተገኙ እግዚአብሔር በሁሉ ቦታ በሁሉ ስፍራ እንደሚገኝ አውቃለሁ በሁሉ ስፍራ በሁሉ ጊዜ እንደሚገኝ አውቃለሁ በቃል ውስጥ እንደምናነበው የእግዚአብሔር ቃል እንደሚናገረው ደግሞ እግዚአብሔር በልዩ ሁኔታ በልዩ መገኘት ደግሞ ራሱን የሚያስገኝባቸው ደግሞ ሞመንቶች አጋጣሚዎች ደግሞ አሉ ከዛ ውስጥ አንዱ በብሉይ ኪዳን ይሄ አሁን ያልኳችሁ የቆሬ ልጆች የዘመረው ቃል የመቅደሱን ሥርዓት ለሙሴ በሲና ተራራ ላይ መቅደስን ሥራልኝ ብሎ የመገናኛውን ድንኳን ሥራልኝ ብሎ ካለው በኋላ አድርበት ዘንድ በመካከላችሁ አድር ዘንድ ያለውን ያንን መቅደስ እስራኤላውያን በአመት 3 ጊዜ ልማድ አላቸው ካሉበት ስፍራ ተነስተው ሩቅ ተጉዘው በጣም ብዙ ወራቶችን ሐዋርያ ሥራም ላይ ይጠቅሰዋል የመቅደስ ሽግግር ከመደረጉ በፊት ይጠቅሰዋል ያነሳዋል የበዓለ 50 የተባለውን ቀን ለማክበር እንደመጡ ይናገራል ስለዚህ ሩቅ ተጉዘው ያከብራሉ ለምን በሲና ተራራ ለሙሴ የተሰጠ ህግ ስለሆነ በመካከላችሁ አድር ዘንድ ስላላቸው እግዚአብሔር አድር ዘንድ ስላላቸው ይሄን ጽሑፍ የጻፈው ሰውዬ የቆሬ ልጆች ይባላል ቆሬን ዘሁልቁ መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ ከሙሴ ጋር የተጣላ ከሙሴ ጋር በመጣላቱ ምክንያት መሬት ተሰንጥቃ የዋጠችው ሰው ነው ታሪኩን አንዳንዴ በጣም በነኝ በፋይን ፕሪንት የሚጻፉ ጽሑፎች መዝሙራት ላይ ሄዳችሁ ስታነቡ ታሪካቸው ጻፊው ማን ነው ስታቁ ታሪካቸው ታሪክ ትገረማላችሁ እና የቆሬ ልጆች ሌዊ ነው ስለዚህ የሌዊ ልጆች ናቸው ሶስተኛ አራተኛ ትውልድ ናቸው እነዚህ ትውልዶች እና የቆሬ ልጆች ተረፉ ይላል ቆሬ ተሰንጥቆ መሬት ስትውጠው ቆሬ ግን የቆሬ ልጆችን ተረፉ ይላል ዘሁልቁ ላይ ከእግዚአብሔር ቁጣ የተረፉ ናቸው ስለዚህ they understand the mercy of God የእግዚአብሔርን ምህረት ያውቃሉ የእግዚአብሔርን ማዳን ያውቃሉ ዝም ብሎ አይደሉም በታሪክ የሚያውቁት አራተኛ ትውልዶች ስለሆኑ በታሪክ የሚያውቁት ታሪክ አላቸው የእግዚአብሔር ምህረት የበዛላቸው ሰዎች ናቸው
አንተ ደግሞ በክርስቶስ ቀድም ፓስተር ተናገረው አንተ ደግሞ በክርስቶስ ኢየሱስ የመስቀል ዋጋና ስራ ዳግም የተወለድክ ኃጢአት ይቅር የተባለ ስርየትን ያገኘ ከቁጣው የተረፍክ አሁን የቁጣ ልጅ ያልሆንክ ነህ አጠገባችሁ ያለውን ሰው ከቁጣው የዳነ ንበሉት እስቲ የእግዚአብሔር ምሕረት ያለበት ሰው ነበሉት ሃሌሉያ ይሄ የቆሬ ልጆች የምሕረቱ ባለዳዎች ናቸው የምሕረቱ ባለዳዎች ናቸው የምሕረቱ ባለዳዎች ናቸው ስለዚህ ሲጀምሩ ከቁጥር 1 እስከ 4 ድረስ የሚያወሩት አንተ በመትገኝበት የሚኖሩ ሰዎች የተባረኩ ናቸው ይላል አንተ በመትገኝበት የሚኖሩ ሰዎች የተባረኩ ናቸው ይሄ ጻፊ ከጽሑፉ እንደምትረዱት አሁን በጉባኤ እንዳለ የጉባኤ ልምምድ እንዳለው አታዩ ለምን የናፈቀ ስለሆነ የእግዚአብሔርን ቤት የተጠማ ስለሆነ አንድ ማረግ ፈልጎ ያልቻለው ነገር እንዳለ ታንደርስታንድ ታረጋላችሁ ምክንያቱም ጥቅሱ አይናገርም እዚህ ውስጥ ገልጾ አያሳይም ባንድ በሆነ ካቀም በላይ በሆነ ምክንያት ግን ወደ እግዚአብሔር ጉባኤ መምጣት መገኘት ያልቻለ ሰው ቶሎ ጨርሳለሁ መሻቴ ስለሆነ የነፍሴ የምታምንበት እንደምነግራችሁ ጌታ እውነት በጌታ ፍቅር እንደምነግራችሁ ነፍሴ የምታምንበት ቀጣይ ዘመኔን ቀጣይ ህይወቴን ሳስብ ይሄ ነው የኔ ናፍቆት ይሄ ነው የኔ ራሃ ስለዚህ ደሞ ደጋግሞ መቅደስ ስላችሁ መቅደሱን ጉዳዩ ከመቅደሱ ጋር እንዳልሆነ በምን ታውቃለህ ካላችሁኝ ጉዳዩ ሰውየው ከመቅደሱ ጋር አይደለም ካማራው ከተለበጠው ከህንጻው ውበት ጋር አይደለም ለምን ካላችሁ ደጋግሞ ሕያው አምላኬ ንጉሴና አምላኬ እግዚአብሔር ይያለ እግዚአብሔርን ያቆለባበሰ እግዚአብሔርን በሆነ ፍሬንድሊ ያደረገ አባት ያደረገ አምላክ ያደረገ እግዚአብሔርን ያቀርባል የሰራዊት አምላክ ይያለ ያቀርባል ስለዚህ ነገሩ ለካ ከህንጻው አይደለም Are you talking about this church? Are you talking about this building? No. እሱን አይደለም እየነገርኩ ያለሁት እያልኩ ያለሁት ይሄ ግንቡን አይደለም እያልኩ ያለሁት ይሄን ቤቱን አይደለም በኋላ መጣበታለሁ ረሃቡ ግን አንድ ነገር ነው እግዚአብሔር ለካ ሲገኝበት ነው እግዚአብሔር ለካ ሲያድርበት ነው እግዚአብሔር ለካ ሲሆንበት ነው ውበቱ ያለው ስለዚህ እሱ ጥማቱ ረሃቡ ከእግዚአብሔር ጋር ነው ከመገኘቱ ከህልው ግን ነው ግን ምን ላለው አምላኬ ምን ላለው ከዚህ ውጭ ምን ላለው ከዚህ ውጭ ምን ላለው ከጁ የምትቀበለውን ሳይሆን ራሱን ጌታውን ፈልገ ራሱ ክብሩን ፈልገ ራሱ ሐለወቱን ፈልገ የምትሄድበት ጉባኤ እሱን አመት ያድርግልህ ስለዚህ ይሄ ሰውዬ መገኘት ባይችልም ግን በጣም የሚገርም ነው በተገኙ ሰዎች በዋሉ ባደሩ ሰዎች በመኖሩ ሰዎች ይቀናል ምን አለ መሰላችሁ የሰራዊት አምላክ ሆይ ቤተ መቅደስ ምንኛ ተወዳጅ ነው የቤተ መቅደስን አደባባይ በጣም እናፍቃለሁ ለሕያው አምላክ በሙሉ ደስታ በሙሉ ልቤ በደስታ ዘምራለሁ እቺ ቃል እንግሊዘኛው ላይ ሄዳችሁ ያት እኔ ሁለት እንግሊዘኛ ተናጋሪው ስለተናገሩ አልደግምባችሁ ግን እቺን ልንገራችሁ ምን እንደሚል ታቃላችሁ እናፍቃለሁ ሲል እንግሊዘኛው ምን ታዲያ ያንተን ቤት ሳስብ መገኘትህን ሳስብ ህልውናውን ሳስብ ቢሮ ሳስብ አይደለም አለቃይን ሳስብ አይደለም ገንዘብ ሳስብ ብልጽግና ሳስብ አይደለም የሆነ አንድ ቱክሰን ሃይንዳይ ምናምን መኪና ሳስብ አይደለም ያንተን ክብር ያንተን መገኘት ሳስብ እንደዚህ አለ ቆይ ልንገራችሁ እንደዚህ እኮ ነው የሚለው ፌንት አደረጋለሁ የሚለው ይሁት ጌታ ምስክሬን ይሁት ፌንት እንዳደረገ ሰው ሆናለሁ በቃ ራስህን ጥለህ ጨርቅህን ጥለህ ሂድ ይለኛል ክብርህን ሳስብ አምላኬ እግዚአብሔር ቀኝጆቻችሁን አንሱና እንደዚህ ብሉ አምላኬ እግዚአብሔር ጨርቅ የሚያስጥል ልብ አቅል የሚያስት ይወላችሁ በሀብት ናፍቆት ረሃብ አለቅን ቁሳዊ መሬታዊ ምናምናዊ ሆነ አለቅን 2015 እንደዚህ ይሁንላችሁ በእግዚአብሔር ክብር ፌንት ማድረግ ይሁንላችሁ አጠገባችሁ ያለውን ሰው ገፋ አርጉትና ባርኩት በእግዚአብሔር ክብር ፌንት ማድረግ ይሁንል በሉት ኑሮ ፌንት ሊያስደርግህ ነው ኑሮ ራሱ ፌንት ሊያስደርግህ ነው ቀደመው ጌታ እንደዚህ ይላል ቀደመው በክብሩ ፌንት ማድረግ ይሁንላችሁ በክብሩ ፌንት ማድረግ ይሁንላችሁ በህልውናው ፌንት ማድረግ ይሁንላችሁ መስከረማችሁ ጳጉሜያችሁ በእግዚአብሔር ክብር ፌንት የሚያስደርግ ይሁን የሚስማማ ይጮና አሜን ስለዚህ ጨምሬ ብልህም አሁንም ይጨምራል ተወጣው አለ ብልህም አሁንም ይጨምራል ግን እንደዚህ ሆነልህ
ركعتك ملاتك مجنيته يهون الله يكزيابير مجنيته يهون الله يكزيابير مجنيته يهون الله يكزيابير كبر يهون الله ሁለተኛው ያው ምንድነው ቢለው በኖሩ ሰዎች አይደለም መቀነው አለ የሚኖሩ ሰዎችማ በቤት የሚኖሩማ የተመሰገዱ ናቸው በሚኖሩ አይደለም እነዛ ባመት 3 ራሱ እየሄዱ ባሉት ራሱ ቀናለው አለ እየሄዱ ባሉት ራሱ ቀናለው ሰውየው የቀናት ልኩን ከመኖር አረገና ወደ መሄድ አመጣው እነዚህ ሰዎች ያስቀኑኛል አለ ሌላ ምን እላችኋለሁ ሌላ በምን ባረካችኋለሁ የእግዚአብሔር ክብር ሁሉን ነገራችሁን ያገኘው አሜን በቃ በእግዚአብሔር ክብር የምትነኩበት የምትዳሰሱበት በቃ ይሁን ህፃናት ልጆቻችሁ የሚጠቡ ልጆቻችሁ እንኳን ሳይቀሩ የእግዚአብሔር ህልውናን ቴስት ያድርጉላችሁ የእግዚአብሔር ህልውናውን ጎልማሶቹ ወጣቶቹ ገና አዶለሰንት አደንት ያሉት ገና በጣም ቲኔጆቹ እነሱ እኔ ጥማቴ ይሄ ነው ጥማት ይሄ ነው በልጆቻችሁ ላይ የእግዚአብሔር ክብር ይምጣ አሜን በልጆቻችሁ ላይ የእግዚአብሔር መገኘት ይምጣላችሁ አሜን በእግዚአብሔር ፊት ሞገስ ያገኘው እንደሆነ በእግዚአብሔር ፊት ሞገስ ያገኘው እንደሆነ አንድ ቀን አለ አንድ ቀን ታቦቱንና ማደሪያውን እንዳይ ይፈቅድልኝ ይሆናል ሞገስ ለካ መኪና ብቻ አይደለም ይሰጣው ሞገስ ለካ ጨርቅ አይደለም ይሰጣው ሞገስ ለካ ካልሲ አይደለም ይቀይረው ሞገስ ለካ በእግዚአብሔር ቤት እንድትቆይ የእግዚአብሔርን ክብር ሃሌሉያ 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 እንድትለማመድ ያደርጋ ዛሬ ይሄ ሞገስ ያገኛችሁ ይሄ ሞገስ ያገኛችሁ የእግዚአብሔር ሞገስ ያገኛችሁ እስቲ ጮሁና በፊቱ ሞገስ ካገኘው በሉ እስቲ በቤቱ እንድትሆኑ እግዚአብሔር ይርዳችሁ ሶስተኛው ምን እንደሚለው ወደ ቤትም ሄዱተናል በቤትም ያድሩትን ወደ ቤትም ሄዱትን ሶስተኛው ደግሞ ባንተ የታመኑ ባንተ የታመኑ እነዚያ ሰዎች አለ እነዚያ ሰዎች ብሩካን ናቸው አለ 12 ላይ ሲዘጋ ባንተ የታመኑ ብሩካን ናቸው ባንተ የታመኑ የተባረኩ ናቸው እነዚህ የሚውሉት በቤትም ያድሩት አይደሉ ወደ ቤትም ሄዱት አይደሉ ራሱ ባንተ ደግሞ ኮንፊደንሳቸው የሆነ ባንተ የታመኑ እነሱ ደግሞ አለ የተባረኩ ናቸው ለካ ሰው ጌታን ክብሩን ሃሌሉያውን መገኘቱን ታምኖ ደግሞ ባዶን አይቀርም ባዶን አይቀርም እንደዚህ ይላል የሰራዊት አምላክ እግዚአብሔር ሆይ ጸሎቴን ስማ የያዕቆብ አምላክ ሆይ አድምጠኝ አምላኬ ሆይ መርጠህ የቀባኸውን ንጉሳችንን ባርከው ጋሻችንም ስለሆነ ተመልከተው በሌላ ስፍራ ያነጻጽራል በሌላ ስፍራ አንድ ቀን ከመቆየት በአጥያተኞች ወንበር ከመቀመጥ መጣል መርጣለው ይላል በሌላው ትርጉም በመቅደስ አንድ ቀን መዋል ምንድነው የሚለው መቆየትን ከመዋል መዋልን ማደርን ከመጣል ጋራ ያነጻጽራል ኮምፓሪዝን ያስቀምጣል ድርድር የለውም በክፎች ቤት ከመኖር ይልቅ በእግዚአብሔር ቤት ይሄን ቃል እኔ ያስኩት አዲሱ በደብኛም እንደሚታቀል በክፎች ቤት ከመኖር ይልቅ ይላል በእግዚአብሔር ቤት ዘበኛ መሆንን ሆኜ መኖርን መርጣለሁ ይላል አረ ይሄ ያግኛችሁ እንደዚህ አለ ጌታችንና አምላካችን ሆይ አንተ እንደ ፀሐይና እንደ ጋሻ ነህ እነዛ በቤቱ ያዋሉትን በቤቱ ያደሩትን ወደ ቤቱ የሄዱትን እነዛን ምን አላቸው አንተ ጋሻቸው ትሆናለህ አንተ በቸርነትህ በክብር ትጠብቀናለህ በቀንነት ለሚሄዱ ይላል ቀደመው ትርጉም ላይ ደግ ለሚሰሩ ሰዎች ማናቸውንም መልካም ነገር አትከለክላቸው ለካ ሰው ክብሩን ክብሩን ብሎ ለካ ህልውናውን ህልውናውን ብሎ እግዚአብሔር ከመልካም ነገር አያጎድልም በጌታ በኢየሱስም ክብሩን አስቀድማችሁ የምትሄዱበት አመት ይሁንላችሁ ይሄ ብቻ አይደለም ከመልካም ነገር የማትጎድሉበት በጌታ በኢየሱስም ይሁንላችሁ አጠገባችሁ ያለውን ሰው ገፋ አርጉት ጎሰም አርጉትና እግዚአብሔር ከመልካም ነገር ሁሉ አያጉድልህ በሉት አሜን ድገሙና ነገሩት እግዚአብሔር ከመልካም ነገር ሁሉ አያጉድልህ በሉት አሜን እግዚአብሔር ከመልካም ነገር ሁሉ አያጉድልህ በሉት
ايمن مالت مسله كبرون بيتون هلوناون مكنيتون اسقدبه لو 2015 يتمدبه يتنياو ملكام نجر ايا ملتهم مالتنا كذا يسراويت املاكوي بانته يتامنو نيت بروكان ناتشو اهون متاوراو نجر يبلوي كيدان مقدس نو يمن يهدبت نو يمتلولو تنورو تشلالاچو باديس كيداناوي ايتا كايي نو መጽሐፍ ቅዱስ መቅደስ መገኘቱን በሁለቱ ይተፈይፈታል እኔ አላነበውም ሰዓት ስለሌለ አንደኛ ቆሮንቶስ 6:19ን ሄዳችሁ ካያችሁ እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ይላል መቅደስ ሆናችሁ ተሰራላችሁ ኤፌሶን 2:20 ደግሞ ካየነው በአንድነት ደግሞ በጋራ ደግሞ መቅደስ ለመሆን እንሰራለን ስለዚህ ምን ይላል ስለዚህ በሁለቱ በግል መቅደስ ሆነ በእግዚአብሔር ማደሪያ የመንፈስ ቅዱስ ህልውናው ማረፊያ ሆነ ደግሞ እንደ ኮንግሪጌሽን ኮርፖሬቱን ስትሰራ ደግሞ መቅደስ ሆነ ልትሰራ ስትሄድ እግዚአብሔር መገኘቱ በሁለቱም አለ ማለት ነው ኤክሌሺያ በሚባለው በዛ አንድነት ውስጥ አለ ማለት ነው እኔ ብዙ ወዳጆች አሉኝ ብዙ ወዳጆች አሉኝ የእግዚአብሔር ቤት የቀለለባቸው ስብስብ የቀለለባቸው እሁድ የቀለለባቸው እግዚአብሔር ይሄን አያድርግባችሁ በጌታ በኢየሱስም ይሄን የሚናፍቅ ልብ ልስ ይስጣችሁ ይሄን የሚን የሚራብ የሚጠማ ልብ እግዚአብሔር ይስጣችሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ደግሞ ሲናገር ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ ምን አረጋለሁ ድወል አረጋለሁ እገኛለሁ ይሄን ስብስብ በጌታ በኢየሱስም እግዚአብሔር የማናቀልበት አመት ያድርግልን ጨርስ በዚህ ልጨርሰው ዕብራውያን ላይ እንደዚህ አለ ለፍቅርና ለመልካም ስራ እንነቃቃ ዘንድ አይደል የሚለው ለፍቅርና ለመልካም ስራ እንነቃቃ ዘንድ አይደል ባንዳንዶች ዘንድ ልማድ እንደሆነው ምን አድርግ መሰባሰባችንን አንተው መሰባሰባችንን አንተው እኔ ልማድ የሚባለውን ነገር ሳጠና የሚገርማችሁ ለካ ልማድ ያንድ ቀን ውጤት አይደለም ዛሬ ታደርጉታላችሁ ዲግሪው የቀነሰ ነገ ታደርጉታላችሁ ይያለ ይሄድላችኋል ክብሩን መልመድ አይሆንባችሁ ህልውናውን መልመድ አይሆንባችሁ የእግዚአብሔርን መገኘት መልመድ አይሆንባችሁ ይሄን ሲጠክሳቸው ምን ይላል አንዳንዶች ጋር ሆኗል ይላል አንዳንዶች ጋር ሆኗል እግዚአብሔር ይሄንን አያደርግባችሁ ስለዚህ እርስ በርሳችን ተብለው የተጠቀሱት የትኞቹም ነገሮች ስንሰባሰብ የሚሆኑት ነገሮች ሁሉ በ2015 ያገኛችኋል ቆሙና በቀኝ እጆቻችሁን አንስታችሁ ለዚህ በረከት ነው መጨረሰው የእግዚአብሔርን ሰው መጣራው አጠገባችሁ ያለውን ሰው እንደዚህ በሉት 2015 በሉት 2015 በሉት የእግዚአብሔር ክብር በሉት የእግዚአብሔር መገኘት በሉት ባንተ በሉት ባጥቢያ በሉት በስራ በሉት ባገልግሎት በሉት በምትሄድበት ሁሉ ይከተልሃል ሃሌሉያ ሃሌሉያ ይውላችሁ ሮሜ 8 ደስ ይለኛል ሮሜ 8 ደግሞ መጨረሻ ላይ ጌታ ኢየሱስ ክርስቶስን አይደል ሮሜ 8 ልጁን ከሰጠን ደግሞ ይላል አይደል በልጁ በኩል ደግሞ ሁሉን ከሰጠን ከሱ ጋር እንዴት አብልጦ አይሰጠንም ይላል ለካ እገኛለሁ ያለው ጌታ እሱን ከሰጠን እሱ ከተገኘ ከሱ ጋር ያለው ነገር ሁሉ ከናንተ ጋር ይሆናል ከናንተ ጋር ይሆናል በጌታ በኢየሱስ ክርስቶስም እንደ እግዚአብሔር ባሪያ ታናሽ ወንድም እባርካችኋለሁ በስከረማችሁ ላይ ይሄንን ትንቢት አወጣለሁ ጥቅምት ዳር ታሳስጥራችሁ ላይ ይሄንን ትንቢት አወጣለሁ በጌታ በኢየሱስም በእግዚአብሔር ክብር መጠለቅለቅ ይሆንላችሁ በመገኘቱ መስረስ ይሆንላችሁ ይክብሩ ያገኛችሁ ሃሌሉያ ጋፋር ጉትና በኃጢያተኞች ወንበር በሉት ከኃጢያተኞች ጋር በሉት እልፍ አላፍ ቀናት ከመሆን ይልቅ በሉት አንድ ነገር እጠማለሁ በሉት በመገኘቱ በሉት በህልውናው በሉት በመገኘቱ በሉት በእኔ ውስጥም በሚሰራው በሉት በስብስቡም በሚሰራው በሉት በዚያ ውስጥ መሆን ይሆንልኛል በሉት ያግኛቸው